ደስታና ቀቢፀ ተስፋ ውሃ ልማት በተባለው የእኛ ሰፈር ውስጥ ሁለት ዝነኛ ተማሪ ቤቶች ይገኛሉ። የመጀመሪያው እንደ ቅርስ የሚቆጠረው አንጋፋው ብርሃነ ዛሬ አጠቃላይ ሁለተኛ ደረጃ ትምህርት ቤት ሲሆን፣ ሁለተኛው የሐዲስ ዓለማየሁ አጠቃላይ ሁለተኛ ደረጃ ትምህርት ቤት ነው። በሁለቱ ትምህርት ቤቶች መካከል በግምት 300 ሜትር ርዝመት ያለው የእግር መንገድ ተዘርግቷል። ከእግር መንገዱ ግራና ቀኝ መጽሐፍት ቤቶች አሊያም የጽህፈት መሳሪያ መሸጫ ሱቆች አይታዩም። አካባቢውን የወረሩት መስረሪያ ቤቶች ወይንም ፔንሲዮኖች ብቻ ናቸው። ከቦዘኔ ቀኖቼ ባንዱ ስራዬ ብዬ ግራ ቀኙን ማስተዋል ጀመርኩ። አቮካዶ ፔንሲዮን፣ ዜድቢ ፔንሲዮን፣ ጌት ፔንሲዮን፣ ኃይሌ ፔንሲዮን፣ ኒውዴ ማሳጅ፣ አህመድ እና ወዳጆ ጫት ቤት፣ መሲራ አያባር፣ ኦሪዮን ፔንሲዮን እና ክላሲክ ፔንሲዮንን በግራና ቀኝ ተሰልፈዋል። የፔንሲዮኖች ሰልፍ በሚጠናቀቅበት ቦታ ላይ ሴማህ የማህፀን ክሊኒክ በአልጋ ላይ ጦርነት የተጎዱ ቁስለኞችን ተቀብሎ ለማስተናገድ ስትራቴጂካዊ ቦታ መርጦ ጉብ ብሏል። በአጠቃላይ እዚህ አካባቢ የሙዝ ልጣጭ ያዳለጠው መንገደኛ የሚወድቀው አልጋ ላይ ነው። ይህ የእኛ ሰፈር መልክ ከሞላ ጎደል የዛሬይቱ ኢትዮጵያ መልክ ነው። ያጋነንኩ ከመሰላችሁ ሰፈራችሁን ግራና ቀኝ ተመልከቱ። በመቋቋም ላይ የሚገኙት የንግድ ቤቶች ከመብል ቤት፣ ከመጠጥ ቤት፣ ከልብስ ቤት፣ ከመኝታ ቤት እና ከጭፈራ ቤት አያልፉም። በአሁኑ ጊዜ አንገቴን ወለማለኝ ስትል ሙታንታ ስር ገብተው የሚያሹህ ማሳጅ ቤቶች፣ በሽተኛ የጫነ አምቡላንስ ደጁ ላይ አቁሞ የሚቅም ሹፌር ሳይቀር የሚያስተናግዱ ጫት ቤቶች፣ ድፍን መንደር እንደጋን ገልብጠው በጭስ የሚያጥኑ ሺሻ ቤቶች ተበራክተዋል። በግሌ እንደ ከበደ ሚካኤል ደስታ ጭቅቅት ነው፣ ነፍስን ያሳድፋል የሚል መናኝ አይደለሁም። ምድራዊ ተድላ ባለበት ሁሉ ታጥቄ ብሰማራም አልጠላም። የሚከተለውን የምጽፈው የመደሰቻ ቤቶችን መፍላት ለማውገዝ አይደለም። ዓላማዬ አዲሱ የደስታ ዝንባሌ ከየት እንደመነጨ አቅሜን ያህል ለማሳየት ነው። የመስረሪያ ቤቶች፣ የጫት ቤቶች፣ የመጠጥ ቤቶች ወዘተ በየቦታው እንደ ክረምት አግቢ መፍላት ደስታ መግዛት የሚችሉ ሰዎች መበራከታቸውን ያሳያል። በተዘዋዋሪም የሀገሪቱን ማደግ ያመላክታል። ታዲያ ምን አባህ ቆርጦ ታማርራለህ የሚል አይጠፋም። እኔን የሚያሳስበኝ የአእምሮ ተቋማት የተድላ ቤቶች ጎን ለጎን አለማደጋቸው ነው። የመዲናይቱ መመኪያ የነበሩት የቡክ ወርልድ መጽሐፍት ሱቆች በፍጥነት መዘጋታቸው፣ በባንኮችና በአበባ ሱቆች መተካታቸው የአደባባይ ሚስጥር ነው። 4 ኪሎ የሚገኘው አንጋፋው የኢትዮጵያ መጽሐፍት ድርጅት ሳይቀር አይናችን እያየ ወደ ካፍቴሪያ ተቀይሯል። ከጥቂት ዓመታት በፊት መጽሐፍ መሸጫ የነበረው ቦሌ መድኃኔዓለም ላይ የነበረው ሱቅ አሁን የዶሮ ስጋ መሸጫ ሆኗል። የምርምር ማዕከሎች፣ ቤተ መዘክሮች እና ማተሚያ ቤቶች በግንባታ መስመር ላይ አይታዩም። ከፈጠራ ከምርምርና እንቆቅልሾችን ከመፍታት የሚገኝ ደስታ ደብዛውም የለም። ያለው ስጋዊ ደስታ ብቻ ነው። ከጥቂት ጊዜያት አስቀድሞ ከመንፈቅ ሌሊት በፊት መንገድ ዳር የምትቆም ሴት ታክሲ ጠባቂ የቤት እመቤት ስትሆን፣ ከመንፈቅ ሌሊት በኋላ መንገድ ዳር በከፊል ተራቁታ የምትቆም ሴት ደግሞ ደንበኛ የምትጠባበቅ ሴተኛ አዳሪ ናት ብዬ አስብ ነበር። አሁን ሴተኛ አዳሪዎች ከምሽቱ 2 ሰዓት ጀምሮ ሲቆሙ ያለው አሁን ያለው ማህበራዊ ሞገድ ብርቱ ከመሆኑ የተነሳ የቤት እመቤቶችን ጊዜና የሴተኛ አዳሪዎችን ጊዜ የሚለየው ድንበር አፍርሶታል። የወሲብ ገበያ በጠፍ ጨረቃ በሽሽግ የሚካሄድ መሆኑ ቀርቷል። አዲሱ ለውጥ በግብረ ገብ ስብከት የሚቀለበስ አይመስለኝም። ምክንያቱም የዜጎች ጠባይ ከአገዛዝ ስርዓት ጋር በጥብቅ የተቆራኘ ነው። የፖለቲካ ጭቆና በበረታበት ሀገር ውስጥ ወሲባዊ ልቅነት የመጨረሻው የነጻነት አማራጭ ተደርጎ ይወሰዳል። አመንዝራነት ዜጎች ሌላው ቢቀር ብልታቸው በመንግስት ቁጥጥር ስር አለመሆኑን የሚያሳዩበት መንገድ ነው። አባቶቻችን ከኛ የተሻለ የደስታ ምንጮች ነበራቸው።
ቢያንስ ከጀብዱ የሚገኝ ደስታ ነበራቸው። አንድ ሰው ከጦርነት የሚገኝ ግዳይ ባይቀና እንኳ ቆላ ወርዶ የፈረደባትን ቀጭን ገድሎ በመመለስ ቤት ውስጥ ከበሮ ማስደለቅ ይችል ነበር። ደስታ ማለት ኃይለኛ የመሆን ስሜት ነው የሚለው የኒቼ ሐሳብ በጊዜው የተፈጠነ ሐቅ መሆኑን አንርሳ። ከዓለም ተነጥላ በብትና የምትኖር ሀገር ውስጥ መኖር በራሱ የሚያጎናጽፈው የአላዋቂነት ደስታ ነበር። ቀደምቶቻችን ራሳቸውን ከሌሎች ሀገሮች ብልጽግና ጋር አነጻጽረው ውርር ድብን የሚሉበት አጋጣሚ አልነበረም። ስለ ራሳቸውና ስለ አካባቢያቸው የነበራቸው እምነት በእርካታ የተሞላ ነበር። እዚህ ላይ ጸሐፊ ትእዛዝ ገብረ ስላሴ ስለ አዲስ አበባ ምስረታ የጻፉትን ማንሳት አለብኝ። እንዲህ ይላሉ። ወይዘሮ ጣይቱ ከዛች ክፍል ውሃው አጠገብ ከተሰራችው ቤት ወርደው ተቀመጡ። ሰራዊቱም ቤቱን ይሰራ ጀመር። አገሩም እጅግ ያማረ ሆነ። ሰራዊቱም ወደደው። ወይዘሮ ጣይቱም ይህን ከተማ ስሙን አዲስ አበባ በሉ ብለው አዘዙ። አዲስ አበባ የተቆረቆረች ሰሞን የነበራትን መልክ በፎቶ የተመለከተ የዛሬ ዘመን ሰው አገሩም እጅግ ያማረ ሆነ የሚለው የጸሐፊ ትእዛዝ አስተያየት ሰማይ የሚያክል ቀልድ ይሆንበታል። ከተማይቱ በአብዛኛው የደሳሳ ጎጆ ጥርቅም ነበረች። ደግነቱ እቴጌ ጣይቱ የከተማይቱን ትልልቅ የወፍ ጎጆች ከፓሪስና ከለንደን ማለፊያ ህንፃዎች ጋር አወዳድረው የሚሸማቀቁበት እድል አልነበረም። የከተማይቱ እጅግ የተጋነነ ስያሜ ይህን ያሳያል። እቴጌ ከተማይቱን አደይ አበባ፣ ጽጌረዳ አበባ፣ የሱፍ አበባ ብለው መጥራት ይችሉ ነበር። ግን በጊዜው የነበረው የአበባ ዝርያ ሁላ እጅግ ያማረ ሆነ የተባለውን የከተማይቱን ውበት ለመግለጽ በቂ ሆኖ ስላላገኙት አዲስ አበባ ለማለት ተገደዱ። አለማወዳደር ደጉ። እኚህ የደስታ ምንጮቻችን ደርቀውብናል። ሌላው ቢቀር ባለሐመሩን ባለጸጋና ባለዊልቸሩን ለማኝ እኩል የሚያስፈነድቁት የእግር ኳስና የሩጫ ድሎች እየተመናመኑብን በመሄድ ላይ ናቸው። ይህ አልበቃ ብሎ የሀገራችንን ስቃይ ከሌሎች ሲሳይ ጋር የምናወዳደርበት መስኮት በየቦታው ይጠብቀናል። በአንድ ምሽት ኤድና ሞል በተባለው ስመጥር የቦሌ ህንፃ ስራ አልፋለሁ። አንድ ትንሽ ለማኝ ልጅ ካፊያ እየመታው አዳፋ ነጠላውን ተከናንሞ ኩርትም ብሎ ተቀምጦ ቀና ብሎ ህንፃው ላይ ያለውን ባለ ግዙፍ ስክሪን ቲቪ ይመለከታል። ከቲቪው የሚፈልቅ ሰማያዊ ብርሃን በመከረኛ ፊቱ ላይ አርፎ አቫተርን አስመስሎታል። አልፌው ሲሄድ በስክሪን ውስጥ የሚመለከተውን ለመገመት አልተቸገርኩም። ተዋናይት ሙሉዓለም ታደሰ ምቾት ያሳመራቸውን ብላቴኖች የአኩሪ አተር ፍርፍር ስትመግብ ያል፣ የጠገቡ ፈረንጆ ሲዘሉ ያል። መከረኛ ህይወቱን ስክሪን ውስጥ ከሚያዩ በድሎት የተሞላ ዓለም ጋር ሲያወዳድረው ምን ይሆን የሚሰማው? በዲጂታል ሚዲያ በተጥለቀለቀ ዘመን ውስጥ የብዙ ኢትዮጵያውያን እድል ከዚህ የተለየ አይደለም። ከድል የሚመነጭ ደስታ ካጣን፣ በማወዳደር ምክንያት ማግኘት የሚገባንን ደስታና እርካታ ካጣን፣ የመጨረሻ አማራጫችን ምንድን ነው? በጦር ሜዳ ወይም ባደን ያጣነውን ጀብድ በአንዲት ድሃ ሴት ላይ ጉልበታችንን በመፈተን ልናካክሰው እንሞክራለን። በምርቃና በስካርና በቀለጣ ሸሸ ገዳሚ ውስጥ ገብተን አስፈሪው ኑሯችንን ለማምለጥ እንሞክራለን። ቅጥ ያጣ የደስታ ፍላጎት ከቀቢጸ ተስፋም ይመነጫል። ቱሲዲደስ የተባለ የጥንት ግሪክ ጸሐፊ በአንድ ወቅት አቴንስን አጥቅቷት ስለነበረው ወረርሽኝ ጽፏል። ጸሐፊው ዜጎች በበሽታው እንደ ዝንብ ተራ ሞት እየሞቱ ማለቃቸውን ከዘገበ በኋላ የሚከተለውን ይጨምራል። ወረርሽኙ ድንገት በአቴናውያን ላይ የልቅነት ጸባይ አሰፈነ። ባለጸጎች ድንገት ሲሞቱ ድሆች የሞቱ ባለጠጎችን ንብረት ወረሱ። ይህንን የተመለከቱ ሰዎች ጥንት በጓዳቸው ውስጥ ሸሽገውት ያኖሩትን አመላቸውን ወደ አደባባይ አወጡት። ገንዘባቸውን በፍጥነት እየመዘዙ ደስታ ሊሸምቱበት ተጣደፉ። ገንዘብና ሕይወት እኩል ጠፊ አላፊ መሆናቸውን አይተዋልና በጊዜው ሕግ የማክበር ፍላጎት የነበረው አንድም ሰው አልነበረም። በሕይወት ተርፌ ለፍርድ ቀርባለሁ ብሎ የሚያስብ ሰው አልነበረም። በጊዜው ዋጋ ያለው ነገር ጊዜያዊ ፌሽታ ብቻ ነበር። ፈሪሃ እግዚአብሔርም ሆነ ሰው ሰራሽ ሕግ ፋይዳ አልነበራቸውም።
ሁሉም ሰው የሞት ፍርድ የተፈረደበት ሰው አድርጎ ራሱን ይቆጥር ስለነበር የስቅላቱ ጊዜ ከመድረሱ በፊት የተገኘችውን ደስታ ለማጣጣም ተሽቀዳደመ። የዘመኔ ጀግና እንዲህ የሚል ይመስለኛል። በኔ ዘመንና በጥንት አቴናውያን የቸነፈር ዘመን መካከል መሰረታዊ መመሳሰል አለ። በሁለቱም ዘመኖች ውስጥ ለነገ ተስፋ ማድረግ የሚባል ነገር የለም። ለፍቼ የሰራሁት ቤቴን ባቡር ይሁን ሰርጓጅ መርከብ በውል ያልታወቀ ነገር ጥሶት የሚያልፍ ከሆነ ቤት ለመስራት እንዴት ላቅድ እችላለሁ? 700,000 ብር የገዛሁትን ቤቴን በክረምት አፍርሶ ደርዘን ጃንጥላ የማይገዛ ፍራንክ ሸጉጥ አድርጎ ቤተ መቅደስ እንደገባች ውሻ አካልቦ የሚያባረረኝ ባለስልጣን ባለበት ሀገር ውስጥ ወጪ ለምን እቀልሳለሁ? ጌቶች ለችግር ቀን ያጠራቀምኩትን ብር በጥጋብ ዘመናቸው የሚወርሱብኝ ከሆነ የባንክ ደብተር የማውጣው ስለምንድን ነው? ልጄ በህይወት እያለሁ እጓለሞታ ሊሆን እንደሚችል እያወቅኩ የዛሬ ዓመት የማሙሽ ልደት እያልኩ የምዘፍንበት ምክንያት ምንድን ነው? ኢትዮጵያ ለዘላለም ትኑር ከሚለው መፈክር በስተቀር ኢትዮጵያን ለዘላለም የሚያኖራት መሰረት መፍረሱን እያወቅኩ ለሚቀጥለው ዓመት እንዴት ላቅድ እችላለሁ? ተው እባክህ። እኔም እንደ ጥንቱ አቴናውያን የሞት ፍርድ እንደተፈረደበት ሰው እኖራለሁ። የመሰቀያው ገመድ አንገቴ ውስጥ እስቲገባ ድረስ የጥንቱ ባላገር ግጥም በቃል ያወጣለሁ። የራብህን ብላ፣ የጠማህም ጠጣ፣ ከዚህ የተሻለ ምንም ቀን አይመጣ። ላገኝ ነው በማለት ሞትኩኝ በሰቀቀን፣ ሂዶ ሂዶ አለቀ የምጠብቀው ቀን። ከበውቀቱ ስዩም ከአሜን ባሻገር ከሚለው መጽሐፉ የተወሰደ